ክልዴ ደምቅ ይባላል። የአንድነት ግሪቲ ይባላል። ዝካጂ እና ያው ማህበሩ ከተጀመረ አሁን ወደ 5 ወር አራት ነው። እና እኛውን ያው የሚሰባሰብበት ቢሮ ይሰራል። አሁን ላይ ከማህበረሰቡ የምናሰባሰባቸውን ብሎች የምናስቀምጥበት ሲሆን በየምክና በየምክ እየዞሩ ማስቀመጫጥን የተሰቃየን ሲሆን አሁን የቡቀ ጥያቄ ያለ አይቶ እንደዚህ ምላሽ ቢሰጠ ደግሞ ቦታ ቢሰጠን ይሆናል። እንደዛ አድርገን ስብሰባም ስናካሄድ በየወሩ ስንሰባሰብም የምንገናኝባት ቦታ ይሄ ነው የሚባል ትንሽ ይሰቃያለን። ይህም መንግስት ሄደ ይላል። ከዛ አልፎ ያው ይህንን ማህበር ስናቋቁሙ ያው በየሰፈራችን ላይ አረጋውያን ምንም ሊቀምቱ ሲልስባን መሴት ሲሆን ያንን በተነሳሽነት ተነሳስተን ያው በቃ ለምን እንደምናደርግ በማለት ደሮ በመግዛት በየቤታችን በመስጠት ጀመር ነው። ከዛ አልፎ ያው አንዳንድ ሰዎችን ስንጠይቅ ሲያግዙ የልመና ፕሮግራም አዘጋጅና ከማህበረሰቡ በመለመ ከዛ በሬ ገዝተን በአሌ ነዋል በአመት ያንስ ሶስት የመስቀል የፋሲካና ይሄ አድርገን ለመዋለ እንደዛ እያደረግን የዋልን እያለ አሁን ግን ትንሽ ያው በሌላም በሌላም ቦታ ያሉ ሰው ሆን እዚህ ያለው የአካባቢ ሰው ብዙ Yeah.